ተመልካቾቻችን ሰበር ዜና ለነ ጠቅላይ ሚኒስትር አብይ አህመድ ከዝባዊ ወያኔ ሀርነት ትግራይ ህዋት ጋር ጦርነት መጀመሩን ማምሻውን ይፋ አደረጉ። ህዝባዊ ወያኔ ሀርነት ትግራይ ህዋት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል ብለዋል ጠቅላይ ሚኒስትሩ በማብራሪ ገጻቸው ባስተላለፉት መልእክት። ሰሜን እዝንም ለመዝረፍ ሙከራ አድርጓል። የሰራዊት ከ20 አመታት በላይ የትግራይን ህዝብ ሲጠብቅ የቆየ ሰራዊት ነው ብለዋል ጠቅላይ ሚኒስትሩ። በቦታው የሚገኘው የትግራይን ህዝብ ከጥቃት ለመከላከል ነው። ህዋት ግን እንደ ባዕድና እንደ ወራሪ ሀገር ሰራዊት ቆጥሮ የመከላከያ ሰራዊቱን ለመምታትና ለመዝረፍ ተነስተዋል። በዳልሃ በኩልም ጦርነት ከፍቷል ነው ያሉት ጠቅላይ ሚኒስትሩ። መንግስት የትግራይ ህዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትግስቱ ጫፍ ደርሶ ታግሷል። ጦርነት የሚቀረው ግን ባንድ ወገን ፍላጎት ብቻ አይደለም ሲሉ ነው ያስታወቁት። የመከላከያ ሰራዊታችን በኮማንድ ፖስት እየተመራ ሀገሩን ለማዳን ተልኮን እንዲወጣ ትእዛዝ መሰጠቱንም ጠቅላይ ሚኒስትሩ አስታውቋል። ቀዩን መስመር የመጨረሻው ነጥብ ታልፏል። ሀገርና ህዝብ ለማዳን ሲባል ኃይል የመጨረሻው አማራጭ ነው ሲሉ ተክሰዋል። የኢትዮጵያ ህዝብ ነገሮችን በሰከነ መንፈስ እንዲከታተል በየአካባቢው ሊከሰቱ የሚችሉትን ኮሳዎችን በንቃት እንዲቃኝና ከመከላከያ ሰራዊታችን ጎን እንዲቆም ጥሪ አቀርባለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ማምሻውን የሰጡትን መግለጫ ሙሉን ቃላን በዋለው። ህዝባዊ ወያኔ ሀርነት ትግራይ በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል። ሰሜን ዝንም ለመዝረፍ ሙከራ አድርጓል። የሰራዊት ከ20 አመታት በላይ የትግራይን ህዝብ ሲጠብቅ የቆየ ሰራዊት ነው። በቦታው የሚገኘው የትግራይን ህዝብ ከጥቃት ለመከላከል ነው። ህዋት ግን እንደ ባዕድና እንደ ወራሪ ሀገር ሰራዊት ቆጥሮ የመከላከያ ሰራዊቱን ለመምታትና ለመዝረፍ ተነስተዋል። በዳልሃሽ በኩልም ጦርነት ከፍቷል። መንግስት የትግራይን ህዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትግስቱ ጫፍ ድረስ ታግሷል። ጦርነት የሚቀረው ግን ባንድ ወገን ፍላጎት ብቻ አይደለም። የመከላከያ ሰራዊታችን በኮማንድ ፖስት እየተመራ ሀገሩን የማዳን ተልኮን እንዲወጣ ትእዛዝ ተሰጥቷል። ቀዩ መስመር የመጨረሻው ነጥብ ታልፏል። ሀገርና ህዝብ ለማዳን ሲባል ኃይል የመጨረሻው አማራጭ ሆኗል። የኢትዮጵያ ህዝብ ነገሮችን በሰከነ መንፈስ እንዲከታተል በየአካባቢው ሊከሰቱ የሚችሉ ትንኮሳዎችን በንቃት እንዲቃኝና ከመከላከያ ሰራዊታችን ጎን እንዲቆም ጥሪ አቀርባለሁ ጠቅላይ ሚኒስትር አብይ አህመድ። ተመልካቾቻችን ጠቅላይ ሚኒስትር አብይ አህመድ ማምሻውን ያስተላለፉትን መልእክት በተመለከተን በተለያዩ አካባቢዎች ኢሳት ስልክ በመደወል ለማጣራት ሞክሯል። በሶሮቃ አካባቢ የትግራይ ልዩ ኃይል በመከላከያ ሰራዊት ካምፕ ላይ ተኩስ መክፈቱንና አጸፋ መሰጠቱን ለማወቅ ተችሏል። ኢሳት ከሶሮቃ አንድ ነዋሪን አነጋግሮ እንዳረጋግጠው በኢትዮጵያ ሰዓት አቆጣጠር ከሌሊቱ 6 ሰዓት አንስቶ ለአንድ ሰዓት የዘለቀ የከፍተኛ ተኩስ ልውውጥ እንደነበረም ለማረጋገጥ ተችሏል። ጠቅላይ ሚኒስትር አብይ አህመድ ማምሻውን እንዳስታወቁት ከሆነ ህዝባዊ ወያኔ ሀርነት ትግራይ የፈጸመውን ትንኮሳ አጸፋ ለመስጠት መከላከያ ሰራዊቱ እርምጃ ወስዷል።